سموين كذيب ولا يقلت الله كذيب ولا يقلت الله على السوارم على السوارم هدي زغا Hallelujah. لكتا للتاج تبع كبرشت اندي زرق جيشن زرق جيشن كذي بحالا بطاقة بفاينانس ببارك اللو اني بهوت يالو بنيا در منظر چلما ايسرام كزاري بوحالا ايهنيو اباتي نو اباتي نو ارمياس نو ارمياس نو او منو نو منو نو اباتيش امين منو نو نو اي تنشي تاممال طورتانيا نو بيت نو يالو انجي كزي وقوشي منيا اش نمكوان دسالش امين مامي زيكو ارمياس يمني يالو أنا سأجي عندك، باركنا أنا لكم، هريم ياسين، إفوسا. يا شيء يسوع. لقيتا للتا جب أبادس يا لوس. زمن درسوا بسي زمن درسوا دغمستي زمن درسوا دغمستي زمن درسوا قلت يا يا ربي يا ايش وانا يملسال امين ايه كله غبا يسمع انت زي بوتا عليش سلامون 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 نزلنا اي رمضان اهو يرمضان يا بيتا كبرستي Hallelujah. سيجاتو كفر قولي نسألي الله تقول أهو بي يسوسم كذيب ولا بي ننتظر منظر شبا عينورن أمين ماي رامد عينورن عينورن ماي ناقر عينورن أمين أنت زي متى بسبوتي فوصال أمين برهانو من جنون برهانو بارا بيدينو يخنا سوي اللو زينو يالو زوم زي اللك يالا بيدنو برهانو زي اللو مدلم أنني على سلمونم ولتني على برهانم صوتني على سعانشم أرتني على سمينيم هورا لا تقول لك هيتا كمر سيدس هاليلويا لإرج أو إي ولزي إي لإرج ما مت على كشادلم عز شادلم سأل شادلم على ساكا ما دلم هيجاوني ساكاش إن أني أمشي ما تزيد ما تهيجي لقيت هذا السيانو شاية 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 هاليلويا ايه منشنو
ይሄ ባሌ ነው ጋሻው ጋሻው አዎ ምንሽ ነው ባሌ ነው አሁን ጌታ እሱም ብቻ አይደለም ፓርኮሉ እየቀየረ ነው አሜን እየሰማችሁ ነው ሰማይ ሆነ አይደለም ሰማይ ሆነ አይደለም አዎ ምድር ሆነ አይደለም ምድር ሆነ አይደለም ሆነ ያ ደምስ ሆነ ያወራ ያለ አሜን ልጸልይላችሁ አዎ ከዛሬ መንዘሪ ጭንጋፋ ይሰበራል አሜን ታሪካችሁ ይቀየራል ይቀየራል ደስታችሁ ሙሉ ይሆናል ይሆናል እስቲ አንዴ እጅና ወጣ ወዝና ነገር ተቀየረ ነገር ተቀየረ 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 አሜን ሃሌሉያ ተመሰክር ያለሽ ቃል ትገብ ያለሽ ሁለታችሁ ነጻ ወጣችሁ አልቻው አ ለጌታ ለልታ ክብር ደስ ያለሽ ልጸልይላችሁ ወይ አዎ ይሄ ቀን ከማለቁ በፊት ደማችሁ ይቀየራል አሜን ኤችአይቪ ይወገዳል አሜን ካንሰር ይወገዳል አሜን ሲያነጅና ወዛወዝና ኤችአይቪ አይሆንም ኤችአይቪ አይሆንም አራ ሞት አይሆንም ሞት አይሆንም ከተኛ በሰናጣት ተጣጣላችሁ አሜን ናይዚ ጋር ተለብለሽ እንዴት ነሽ እግዚአብሔር ሆይ በዚህ እግዚአብሔር ሆይ ነገር ሁሉ ከቀየርክ ነገር ሁሉ ከቀየርከ ታሪክም ሁሉ ቢቀየር ታሪክም ሁሉ ቢቀየር ያቺ ሃንቾ የምትባለው ልጅ ለጌታ ክብር እስቲ ደስ ያለሽ Hallelujah. Amen. And hulet sost. Iske zare meshager yakatachun bota ahun ashagral. Amen. Anna. Weye. Inkwan desalesh. Amen. Isi and igrishina indi argisti. Indi argigrishina. And tenenya so merramet kemichilo belay bone spirit. Yes. Geta kezare jemro benega hullu. Amen. Echi set ko set we won dis committee by dress. Amen. Besra. Amen. Baagalglot. Amen. Baakid. Amen. Benuruk. Amen. Tizemriyalesh. Jesus Lord. Amen. Tizabkiyalesh. Amen. Agan tawchalesh. Bemudra baalam lay. Amen. Laje ta kurajin. Lageta kibrusti des. Yalo. እስቲ እስቲ በኔ ቤት ሞት አይሆንም በስ ድገም እስቲ በኔ ቤት ሞት አይሆንም ድገም አይሆንም በኔ ቤት ሞት አይሆንም ልክ የዛሬ 21 ቀን የተዘጋጀው የሞት አዋጅ ነው ተለብለሽ ወደዚህ እስቲ ለጌታ ለልታ ጭብጨባ እስቲ ደስ ሃሌሉያ እኔ ማየው ያለፈ ነገር ነው ማየው 21 ልክ ከዛሬ ጀምሮ በሚቆጥር በ21 ቀን ውስጥ ሞታና ማየው ሲቀሳርክሽ አስዲ አስተኛ ተስቲ አንድ ቀሳር እንዳታለቅስ አስተኛ ተስቲ አይዞሽ በጌታ መንፈስ እሷ እንዲሆነ ሞታና ያዩዋት አይዞሽ እንዲና አሁን እንዲና ሚያ ነው አይዞሽ እግዚአብሔር ሆይ በስቲ እግዚአብሔር ሆይ እግዚአብሔር ሆይ የት ነው ቤትሽ አንቺ ቤትሽ የት ነው ወለ ቡጌ እንትከ ቡጌ አይ ያፒ ያፒ እ ካቸ ነው ቡጌ እ ቡጌ ወለ አጋው አጋው ነው ያዲ ዳ ሀቺ እዚህ ነው ያስ ቀሜ ሀ አቀማማ ቀዲ እ ቀማማ ቀዲ አጋ ነቀስ እዚህ ነው አደርሹ እ ትላንት ወጥሽ እዚህ ነው አደርሹ አዎ በጣም እድለኛ ነሽ አሜን ለጌታ ክብር ደስ ያለው ሰው ለታ ጭብጨባ ወሳይኑ ገመቷ ጋላ ገልዮቆ ገልዮቆ ሰካና ጎርዳን ለልጋቱማ ወጋጋፎ ወጋጋፎ ሽቃቱሪኒ ማቲካንተና አውሎይቱ በማ ከይፈኖ ከይፈኖ የጋዳላ ቱማጊበና መርፐመርና ሃሌሉያ አንኮ እቺ ልጅ በዚህ ሰዓት የግራ ጆሮ
አይሰማም የግራ እጇ ያማታል የግራ እግሯ አይንቀሳቀስም በጣም ያማታል እሷ አሁን ከዛሬ ጀምሮ እግሯ ይፈታል አሜን እጇ ይፈታል አሜን ይፈወሳለች አሜን ይፈወሳለች አሜን እኔ ትጅ አንቺ እዚህ ቆመሻል እሷ እዛ ጋር ያለችው ልክ እንደዚሁ ልጅሽ ሞታ ካንቺ እጅ ወጣ ለብቻ አይዋት ግን ጌታ እንዲህ ያለ ነው ልጄ አብጊያ ማናስሞ ማናስሞ ለጌታ ክብር ጭብጨባ ለታ ለሽግረኛው ምስኪን መታሰበ ለክፉ ምቀን ማፍቀር ከልቤ መርተን ግራ ለገባ መሰጣው ሰላም የዘላለም ነው ለችግረኛው ምስኪን መታሰበ ለክፉ ምቀን ማፍቀር ከልቤ መርከ ያለ ግራ ለገባ መሰጣው ሰላም የዘላለም ነው ብዙ ምንም ባመስክል ብዙ እልልታ ልጨምርልህ ልዘምርልህ ልጨምርልህ እግዚአብሔር ሆይ በስቲ እግዚአብሔር ሆይ ደሞ አንቺ በዚህ ሰዓት ወይ ጥሩ አባት ወይ ጥሩ እናት ወይ ጥሩ ትዳር ወይ ጥሩ ልጆች ወይ ጥሩ አንድ ሰው አንቺ ያለሽ ብቻሽ ያለ ሰው ትልሽ ትልቅ ስጋት አለሽ በዛሬ ግን እዚህ ቤት ባትመጪ አሁን ባይጸልይ ኖሮ አንኛ የዛሬ 21 ቀን መጥፎ ጉዳይ ይሁን ነበር ይሄን ብቻ አይደለም እሷም ሞታ ደሞ ሌላ በአካል ሳይሆን ሞት የሚባለው ዝም ብሎ ሺት ብቻ ተጥፎ ባለቤትሽ ሞት የተብሎ ከሌላ ቦታ ዳብዳቤ ዳብዳቤ ባለቤትሽ በጥቂት ሲው የታለው ባለቤትሽ የታለው መከለከያ ያለው አዎ ታገስ ነው ይታገስ አይሞትም አለ ለጌታ ክብር ጭብጨባ ለታ ጩኸት ያለ ለጌታ ያሰማ ታሸምፈ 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 ኦሳጋናታ ነቶ ኦሳጋናታ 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 ነቶ ኦሳጋናታ ኦሳጋናታ ሃይቃባካ አያባካ ሞገታባካ ነፋታዳሳ አሳይ ካሪሽን ላቀይትሽን ሾሬምርክሽን ካዶሳማዷ እና ኩሻባቂቲ ኦሳማዷ እናዳሳ ኦሳይማቲኒ ገላታን ኩምዲኑ ተሳው ገላቴቴስ ታንጓኒ ታንጓኒ አሹካያገቴስ መቶይ ዳሮሽኒ ባንካማቴስ ባሩሻቻ ኩሻኑና የደናዳነቴሲ ወሶላ አዋናው አኔ ኩሽላ ወሶ እርግጠኛው እኛ ምናገረው በዚህ አመት የሞት አዋጅ አትሰሙ አሜን ድንገታዊ ሞት አይሆንም አራኪሳራ አይሆንም ይልቁንስ ያላሰባችሁ ደስታ ይስማል እግዚአብሔር ካንተ ጋር ይሆና እንዴት ነሽ ተመሰክሪያለሽ አዎ ልክ የዛሬ ሳምንት እዚህ እንገናኛለን አሜን ቻው ለጌታ ክብር ደስ ያለው ሰው ለታ ጭምጨባ ከፍ ያርግለት ልቤ ጸና ልቤ ተጸና ጭምጨባ ለታ ለጌታ ከፍ አርጉለትና ይሁን በትሻንቺ እኔ እዚህ ነኝ እንኳን ደስ አለሽ አሜን እስራኤል ዳሳን ባሮሶ የሰይሁን ጌታ እግዚአብሔር አንቺ ዛሬ አሜን በእውነት ያወልሽ አሜን ቅድም ቢሽርኩ አንቺ ኮሌለ ሃና ነን ሳቲ ሃንቾ አይዞሽ አሜን ጌታ ካንቺ ጋር ነው አሜን አሁን ዘመንሽ ደርሷል አሜን ደሞ ታገለግያለሽ አሜን በኢየሱስ እኔ በሲ አሜን እኔ በሲ እኔ በሰፊው አገለግላለሁ በሰፊው አገለግላለሁ የማፎቶ ነው ያሽን ፎቶ ወንድሜ ይስናለሽ 3 አመት የሞተው ጠፍቷል ሶስት አመት እኔ ከሌላ ሀገር ሲመጣ ሞቷል ብሎ በሰባ አለቀሱ እኔ ደሞ አልሞትም ብዬ እንብያለሁ አላለቀስም ብዬ እግዚአብሔር ተናግሯል ይመጣል ብዬ ነው ያለው እስከዛሬ ሐላዘር ያስነሳ አምላክ ለኔ ወንድምም ያስነሳ ምን ሞት ተብሎ ተነገራቸው ተናገሩ ሰው ሁሉ አለቀሷል ለቅሶ ወጥቷል በልቷል
ሞቱ ያለው አዎ እኔ ሲመጣ ሞቱ አለቀሱ ጨረሱ በጌታ በአባቴ እግዚአብሔር ሆይ መንፈስ ቅዱስ ይሄ ልጅ ያለበት ህይወት አሳየኝ አሜን አማኑኤል ነው yes ማለ ልጅ ታጅብ ጨዋት ለታጅብ ጀማ አልከሰርኩም አላፈርኩም አንተላተን ብዬ አልከሰርኩም አላፈርኩም ወንጌል ወንጌል ብዬ ከአትላንቱ ይልቅ ደስዋን ምስጋናዬ ብስ ጨምጨባ ያሳለ ጌታ ምስጋናዬ ብስዋን ምስጋናዬ ብስዋን ቀለልታዬ ብስዋን ቀለልታዬ ብስዋን አልከሰርኩም አላፈርኩም አንተላተን ብዬ አልከሰርኩም አላፈርኩም ወንጌል ወንጌል ብዬ ከተላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል እልልታዬ ብስ እልልታዬ የታለ ጭብጨባ ለጌታ አላረክም ብዬ አላማርህ ደግሞ በሁኔታ ምስጋናን አተውብ ጨምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ ለሕይወቴ ጌታ ቢሞላ ደግሞ ባይሞላ ቢሳካ ደግሞ ባይሳካ እረኔ አላቆም ምስጋና እረኔ አላቆም ምስጋና ደመና ብታብራ የታይ ሸለቆ ቢሞላ ባይሞላ እረኔ አላቆም ምስጋና እረኔ አላቆም ጨብጨባ ምስጋና ዘማሬ አላቆም ምልልታን ምስጋና ዘማሬ አላቆም ምልልታን ምስጋናን ዘማሬ አላቆም ምልልታን ምስጋና ያሳለ ጌታ ጭብጨባ ለታጆት ያለው ብቻ ሲ ሲ ባናል ስፍርም በመዳፌ የክብሮ ዘና ሞልቶ ባቤ ሰልፍ አስተምሬ እጆቼ አመሰገኑ ከንፈሮቼ ባናል ስፍርም በመዳፌ የክብሮ ዘና ሞልቶ ባቤ ሰልፍ አስተምሬ እጆቼ አመሰገኑ ከንፈሮቼ የታለ ለጌታ የሚሆን ጭብጨባ ለታ ከፍ ያለ አሁንማ ብራኔ በነበርቷ ጨለማው ከነበር ባንተ ደስ ይለኛል ምን እላለሁ ስንክህን ከማምለክለት ምን ልበል ምን ልናገር ስባረክልኝ ነገር አሁንማ ብራኔ በነበርቷ ጨለማው ከነበር ባንተ ደስ ይለኛል ለላለው ስንክህን ከማክበር ነገር ምን ምን እናገር ስላረገልኝ ነገር ሃሌሉያ አሜን ቁጭ ብለው ሲያንደ ቀኝ ከፈርጎና ነገሬ ገና ይቀጥላል የት ነው ቤትሽ አንቺ የት ነው የት ነው አራካ መጣሽ ነው አራካ መጣሽ ነው እቺ ምን ይችላል እህቴ ናት ሃና ሃና ቦ ወይስ ሃና አዎ እኔ ምልሽ ባለቤት ስም ታቀያለሽ እኔ ባለቤት ሃና ናት የኔ ስም ታቀያለሽ እስራኤል ምንሽ ነው ሃና ባልና እስራኤል ምንሽ ነው እስራኤል የሃና ባል ነው የሃና ባል ለጌታ ክብር ጭብጨባ ለታ ከፍ ያለ ከዚህ በላይ ለጌታ ለታ ብሮና አጋጋና ሹጋና ባይ አጋፍካርዋ ቢያና ባይ ለወሻው ዛሬ ያና ባይ ለይፋይ ብሮሽ ጫና ብሮና አጋጋና ሹጋና ባይ አጋፍካርዋ ቢያና ባይ ለወሻው ዛሬ ያና ባይ ለይፋይ ብሮሽ ጫና ሃሌሉያ አሜን ማን ነው ከዚህ ጉባኤ መካከን ነገሮችን ለይቼ የማይበት የጉስታ አይን ይከፈት አሜን ልጸልይላችሁ አዎ
በጌታ በኢየሱስም በማንም ለማንም ያልተሰጠ ልጅ ጸጋ ላንተ ይሰጣል አሜን አንቺ ትነሳለሽ አሜን አንተ ትነሳለህ አሜን እሺ እኔ እነሳለሁ በሰን እኔ እነሳል ተመሰክሪያለሽ አዎ ተመሰክሪያለሽ አዎ እግዚአብሔር ቀድሞዋል አሜን ተመሰክሪያለሽ አዎ እግዚአብሔር ቀድሞዋል አሜን ተመሰክሪያለሽ አዎ መዝገቡን ወደ መዝገበት መልሻለሁ አሜን ለጌታ ክብር እሴ አደራሚ በልና ኢየሱስ አደራሚ በልና አደራሚ በልና ኢየሱስ አደራሚ በልና ከም ኮነጋት ሶሊ በልና የስ ኮነሚ ቺስ ዶግ በልና ከም ኮነጋት ሶሊ በልና የስ ኮነሚ ቺስ ዶግ በልና አደራሚ በልና አደራሚ በልና ኢየሱስ አደራሚ በልና አደራሚ በልና ኢየሱስ አደራሚ በልና ሃሌሉያ እስቲ እንዲቁም እስቲ ያንተ ማረግ ምንድነው መተለቃ ምን አልከኝ መተለቃ ለጌታ ክብር ለታ ጭምጨባ ደስ ያለው አሁንም እንደገና እግዚአብሔር ሆይ እግዚአብሔር ሆይ እዚህ ቤት እዚህ ቤት ከጸጋዬ ጋር ከጸጋዬ ጋር ምን ነው ወንድሜ ስም ወንድሜ እኔ የነሰም ጸጋው ነው ጸጋዬ ወንድሜ ነው ወታደርም ነው ወታደር ነው እስካሁን ወሬ የለም አይደለም ወንድሜ በህይወት አለ ይመጣል ወይ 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 ሲ ሲ በጀመራ ይቀርም የኔ ነገር ሳይጨርስ አርፍ እግዚአብሔር ወጀም ሃሌሉያ እሲጂ ከፋልሲብ ለጸልይላችሁ ወይ እናንተ የዘጋችሁ መዝገብ እግዚአብሔር ይከፍታል አሜን አንተ የዘጋው መዝገብ እግዚአብሔር ይከፍታል እስቀኝ ከፈርግና ነገር ያልሞተም ነገር ያልሞተም የኔ ጉዳይ አይሞትም የኔ ጉዳይ አይሞትም ታሪኬ ይቀየራል ታሪኬ ይቀየራል ምርኮ ይመለሳል ምርኮ ይመለሳል እንሶ አይዮም አሜን እኮ እንኮ አባቴ ነው አባቴ ነው አባታችን ነው ጸጋዬ እኮ ባለሶ የቆሞ እዚህ ጋር ቆሞ ራሱ ሲያስታውቅ ያየው ለለለለለለለለ ወይ ሲ ሲ ሲ አለ ታያለው ጭምጨባ ያለው ለጌታ ውበት ግርማውን አይቼ ልቤ ተሸንፏል ልቤ ተሸንፏል አለ ኢየሱስ እናግቶ ውስጥ ምርብሏል ልቤ ምርብሏል ናይ ሰላም በእስቲ እንዴት ነሽ ሲንዲርግና ሽባ አልሆንም ሽባ አልሆንም ድገም እስቲ ሽባ አልሆንም አንቺ መቀመጥ መቆምስ ከሚያቅትሽ ኩላርት ያምሻል ማጽን ያምሻል ወገብ ያምሻል ያመመኝ ነው እንደሴት የራሶ በትክክል ሽንት ቤት መጠቀም እስከ ማትቺ ድረስ በጣም አሞሽ ነው ማየው ቀን ሰላም የለ ማታ ሰላም የለ ተመሰክር ያለሽ አው ከ20 ሰከንድ በኋላ አሜን አንድ በሽታ ካለብሽ አሜን የጌታ መንፈስ እንዲያ ነው ልጅ የገነት አሜን የጌታ ክብር ጭምጭማ ለታ ሲ ሲ ሲ ሰላምማ ደስታዬማ ኢየሱስ ነው ምንም ነገር የማይተካ ነው የዘላለም ሳየው ካቀረቀርኩበት ሳየው ቀና ቀናና ሃሌሉያ እቺ ሰትኮ ዛሬ ማታ በትፎስ ተምቱልካ ይደለ ኢየስ ከአንድ ሰዓት በኋላ በትፎስ ተምቱልካ ይደለ ኢየስ እኔ አሁን ነው የሰማው እሷ ሳትናገር ባሏ ሳይናገር ጌታ ሁሉ ጉዳይ ሳይኝና እሷ አለች ባይኔ አሁን ነው ማየው ያለች ነው ግን ጌታ እንዲህ ያይ ነው ንገራት ገነትን ፈወስኳታለ አሜን እጅን ከፍ አድርግልኝ ልጸልይላችሁ አዎ ዛሬ ማታ ተኝተህ ስትነሳ በሽታ አታገኘም አሜን እስቀኝ ከፈርከን ዛሬ ማታ ዛሬ ማታ
ተኝቼ ስነሳ ታሪኬ ይቀየራ ነገሬ ይቀየራ ሃሌሉያ አሜን። እስቲ ልጆቼ እንኳን ደስ አላችሁ በተለይ ይበልጣል ሰላምማ ደስታዬማ ኢየሱስ ነው ለኔ ምንም ነገር የማይተካ ነው የሰላሜ ሳዩ ታቀረቅ ሳዩ ቀናቀናናለ ሳዩ ምርኮ እንዳገኘስ ሳዩ ከፊቱ ዘላለ ሳዩ ካቀረቀርት ሳዩ ቀናቀናናለ ሳዩ ምርኮ እንዳገኘስ ሳዩ ከፊቱ ዘላለ ልጆቼ ልጆቼ ይበልጣል ይልቃል ምን ልጅ ነው ልጅ ያጀናል 300 እዚህ ይቀባሉ አሜን በጌታ ክብር ጸብጸባለታ አሃሃሃ ምድረበታው አቋርጨልኝ እጅልዘኝ ኢየሱስ በሕይወት ኖር ያለ ሃሌሉያ እዚህ ከዚህ በኋላ ጸጋው ነው ጸጋው ነኝ ገነት የትናየት ጅማን ቻው ታማና ያው ተፈውሳለች እሺ አሜን የትናየት ይልቃል ይበልጣል እንዴ ናቸው አይደለም አዎ ለሁላቹ ቀን ወጥቷል ለጌታ ክብር ጽብጽባልታ ኢየሱስ ጌታ ነው አሜን ዘርጋጅ ወለዚ እኔ ነኝ ማቃው እናንተ ያልገባችሁ አንድ ነገር አለ ሲንግል አንተ ብቻ እዚህ ግቢ ገብተሃል ከዛሬ ማታ ጀምሮ ወንድሞች ይፈወሳሉ እዛ ያለሽ እናት ይፈወሳለች አመን አትሉማ ማንዶ ከዚህ ጉባኤ መካከል መንፈሳዊ ቅናት ያለው ሰው ምንድነው የሚያወራው የምታየው ፎቶ ነው እሱ ስም ነው የሚያነበው እዚህ አስፋ የምል የለም ገነት የምል የለም የትና የት የለም ይልቃል የለም ይበልጣል የለም እናንተ እዚህ ያላችሁ ነው ጅማ ገብቼ ያለውኮ እጅ ከፈርግና ተግዛበሶ ልጸልይላችሁ እስያኔ በቤቴ ሞታ ይሆንን በልልኝ ናስ እዚያ እስያኔ ሞታ ይሆንን በልሲ በቤቴ ሞታ ይሆንም ድገምስቲ በቤቴ ሞታ ይሆንም እሺ ልጄ ረዴት ናቶለብለ ተፈውሳለች ለጌታ ክብር ጽምጽባለታ አባታለኝ የሚወደኝ መናጣበኝ ምን ጎደለኝ መንፈስ ቅዱስ ደስታዬ ውጭ አይደለም ውስጤ ነው ሰላሜ ደስ እያለኝ ነው ደስ እያለኝ ለጌታ ጭብጨባለታ ለጌታ ደስ እያለኝ ነው ደስ እያለኝ ፈርጉና ደስ ብሎኛል ኢየሱስዬ ደስ ብሎኛል ኢየሱስዬ ምን ሃሌሉያ ይሄን ወርዚ ናና ጸጋው እንዴ ነህ ለይ ጌታ ካንተ ጋር ነው አሜን ገነት ጌታ ካንቺ ጋር ነው አሜን የዛሬ ሳምንት እዚህ ቤት 40 ምንጭ ነው 40 ምንጭ የዛሬ ሳምንት እዚህ እንገናኛለን ለምስክርነት እሺ ቻው ማከን ከደም ባይ ማበዝከው ቤቴ ነው ደረስክልኝ ለምስጋና በቃው እኔም እንደዘው በቃለፈ መከራው ተረሳ ያ ሁሉ አበዛ እንደ ማርያም ከበሮን ያነሳ በቤቴ ነሳ ላምስ አምሮልኛል ቀኔ ላዜምለት ልቀኝ አዲስ ቀኔ ላምስ አምሮልኛል ቀኔ ላዜምለት ሃሌሉያ እንዴት ነህ ልጅ? ሰላም ነው ወይ? እግዚአብሔር ይመስገን። የት ነው ቤቴ? ሁምቦ። ለቤቴ ሰላም ይሁን? አዎ። መልካም ይሁን? አዎ። ማርነ የአክስቴ ልጅ ነው? አዎ።
ሻንቶ ነው እሱ ሻንቶ አዎ ኑሮ ኑሮ ሻንቶ ነው ያለው አዎ የሱ ፎቶ እዚህ አለ አለ ዘው እኔ በቤቱ መጥፎ ጉዳይ እንዲሆን ሰይጣን ያ ወጀ መጥፎ አባጅ ነው ማያው መጥፎ አባጅ ነው ማያው ሻንቶ ነው ምኖረው ሻንቶ ገመ ከቤቱ ላይ ነው እሱ ምኖረው አዎ ወደ ቤቱ ገባው ሳሙኤልን አያው አለ ልጅ ተማሪ ልጅ ነው የሱ ልጅ ነው አላው የታቀደው የሞት አዋጅ አሜን እሰይ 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 አሹብለ ሰነ አሹ እዚህ ቆ ማርነ የለ እዚህ ቆ ሳሙኤል የለ እዚህ ቆ ረዴት የለች እዚህ ቆ አማረች የለች አማረች አማረች የሱ ባለቤቴ ነች ረዴት ልጄ ነው ሾፌር ለጌታ በደም ዝየ በጫዋ ደስ ያለው ሰው ለጌታ ክብር ለታጨምጨባ ከፍ ያለ ሃሌሉያ ልጸልላችሁ ወይ በዚህ ሶስት ወር በዚህ አመት ሰይጣን ባንተና በቤተሰቦች ላይ ያሰበው የትኛው ሐሳብ አሁን በዚህ ሰዓት ፈረሰ ፈረሰ በዚህ ሰዓት ፈረሰ ፈረሰ እስያን ፈረሰ በሰንደ ፈረሰ እስያን አያገኝ በሰንደ አያገኝ እስያን አይሆን በሰንደ አይሆን ፈራባሽያ እንኳን ደስ አላችሁ አሜን በእናንተ ዘር መንዘር አሜን አጎት አያት አክስት እህት ቤተሰብ የቸርችሶ መንደር ያ ብቻ መሰለ እንደ ከዛሬ ጀምሮ ሰላም እጥለ ሁሉ ባንተ እጅ ይፈወሳል ይፈወሳል አረ ዘርጋሲ በጌታ ዘርጋሲ ልጸልላችሁ አዎ በጌታ በኢየሱስም በእጅ ሰዎች ይፈወሳሉ ይፈወሳሉ በአፍ ይፈወሳሉ አሜን በጨርቅ ይፈወሳሉ አሜን በጥላ ይፈወሳሉ ይፈወሳሉ እግዚአብሔር ካንተ ጋር ይሆናል ይሆናል ነገር ይቀየራል አሜን ላንተ ቆ እግዚአብሔር ያዘጋጀልን ነገር አንዴ ቆምልኝ ወደ ጉባኤ ዘውርልኝ በጌታ እስቲ ከዚህ በኋላ በል ከዚህ በኋላ በእድሜ በእድሜ አንቱ ተብሎ ከመጠሩ ሰዎች ጋር አንቱ ተብሎ የምጠሩ ሰዎች ጋር እሰለፋለሁ እሰለፋለሁ ከዚህ በኋላ ከዚህ በኋላ ይሄ ወደዚ ከዛሬ ጀምሮ ንግግሪ የከበደ አሜን አቋም የከበደ አሜን አንተ የማይሰማ ህዝብ አይኖርም አሜን አይዛቦች ይሰማዋል አሜን መንግስት ይሰማል አሜን ግለሰብ ይሰማል አሜን የተማረ ይሰማል አሜን እንደ ድንገት አንተ ገብተ ነገር ሁሉ ይፈታል አሜን ሰው ታስታርቃለህ አሜን ቃል ታስተምራለህ አሜን ታስተዳድራለህ አሜን እኔ ካንተ ጋር ይሆናለሁ አሜን እሽም ቦታ ይወስዳለሁ አሜን ህዝብ አመጣለሁ አሜን አከብራለሁ አሜን በህይወት ቀለ አትገኝም አሜን ለጌታ ክብር ደስ ያለ ሰው ለታጭምጨባ ህብታ ጆጆ ይለኛ የማደርከው ሳጣ መልካምነት ወደ እኔ የመጣ ጨምጨባችሁ ከፍ ይበል ጌታ መጮ ያምረኛል ቃላት እያጠረኝ ያደግነት ተሰተሰ ያለኝ ለጌታ ይሁንልታ ወስጤን የተናቀለ የመስቀናዬ ዜማ ያድርግ ወደ ማደሪያ ጣፋጭ ነው ይሰማ ይታይ እንደረዳኸኝ አገር ምድሩ ይወደው እንዴት ችሎ ስምላል እንደኔ የረዳኸው እንዴት ችሎ ስምላል እንደኔ እንዴት ችሎ ስምላል በለልታ ያመልክሃል እንደኔ የረሳ በጭብጨባ ያመልክሃል አይቶልናል ከፍታ አይቶልናል ከፍታ የመረጠን ጌታ እሰ አይቶልናል ከፍታ አይቶልናል ሃሌሉያ ላንተ ሁሉ ያማረ ይሆናል አሜን እጅ ዘርጋሲ አንተ ተንበርክ ክርስቲያን ተንበርክ እኔም እኔ ወለዚ ከዛሬ በኋላ ከዛሬ በኋላ ባለቤቴ ከሞተች በኋላ ሞታለች ማለት አዎ ሞታለች አዎ ከዛ በኋላ አንተ ለምን እንደሆነ ባታውቅም ግማሽ ህይወት እንዳጣ ነው አንተ የምትሰማከ
የሷ ካንተ መለየትና በጥሮታ አንተ ከወጣ ግዜ ጀምሮ አስብ አቅደ ኦሮተ ነሮች ሁሉ አልሳካም ብሏል። ደሞ ሰው ደሞ አንተን አይረዳው ለምን አታቀም? አንተ ሁምቦ አልከለ? አዎ ከተማ ውስጥ ምገርም ነው። እግዚአብሔር ባይረዳ ኖሮ ሰይጣን አንተን ሊያሳብዱ ሊፈልጋል። አንድ ቀጥሎ ከተማ አገር ለቀ እንዳጠፋ ግራ ገብቶ ያለ ሰው ነክ ወደ ሳይሆን ባጭር አማርኛ ሙሉ ከተማ ሰው አንተን አይወድ። እንደዚህ ለቃል ስለምሮጥ ነው እ? ወደ የተለያዩ ቦታዎች ቃል ወደ አለበት ስለምሮጥ ነው። ቆይ ብቻ አይወድም። ቀጥሎ በቤት ላይ መጥፎ ሞት እንዲሆን ሞት ነገ ቢጸልይ ጊዜው አልፏል። ትላንት ቢጸልይ ሰዓቱ አልደረሰም። እዚያን ትንብት እየተናገርኩ አሁን በዚህ ሰዓት ረዳኤት ብዬ ባላወራ እደሰማ መታየው። አዎ ምን ልጅ ነው? ልጄ ነው ሾፌር ነው። እህ ሾፌር ነው ልጅ ነው። ልጄ ነው ሾፌር ነው። ስለዛው ይወስደው ይቀምጣል። መጥፎ ጓደኞች አሉ። እስካሁን በዝር ለኢየሱስ ይሁን አሜን። ረዳኤት ይወጥ ይተርፏል። ለጌታ ሳንከባም ጉሲ ደስ ያለው ሰው ለጌታ ክብር ጨብጨባለት ከፍ ያለው እንኳን ደስ አለ አሜን። ማሜ የሰከንሽ ራፊ ያለፍኩ ያወራ አሁን የማን ነው ያወራ? ጌታ ሳይ ልክ ዞሮ ስለሱ እንዲህ ያደርጋ የሆነ ፎቶ እሱ እንዲህ ያደርጋ ዘምብሎ ጌታ ግን አሳየ። አሜን። ልጸልላችሁ እጅን ከፋርክ። በጌታ በኢየሱስም ያልታሰበ ድንገታዊ ሐዘን አይሆንም። አሜን። እሰን አይሆንም በሳንደ በቃ አባት ነበር ግን በእድሜ እንኳን ደስ አለ ዛሬ። አሜን። ለጌታ ክብር እየጮክ እዚያ ሰው ተመላለስ እየጮክ ደስ ያለው ሰው ለጌታ ክብር ልታ ሲ ሲ ሲ ሲ አሞሳንጋ ከወንያጌ ወዲያጌ አባሻ ከተፍንቲያጌ ሀዳራ ማይረናጌ አልችዶሳ ኮጋቲ ሌሎሳንጋ ከወንያጌ ወዲያጌ አባሻ ከተፍንቲያጌ ሀዳራ ማይረናጌ ሃሌሉያ አሜን። ንገራቸው እንኳን ዛሬ ወደ JW መጣው በል። እንኳን ዛሬ ወደ JW ቸርች መጣው። የገረመኝ ንገረ ፉንዱኔ ያለው ኮንፈረንስ አውጣ አግንተይ ነበር ነበርኩም ፊት ለፊት ነበርኩኝ። ብዙ ህዝብ ነው የመጣው የነሰዎች ላይ ይችላልቀ እሱ በየጊዜው እየመጣ በኔ ቤቶች ባያጸልይ ኖሮ እስካሁን ሞቷል። መድረክ ላይ ሞትቻለሁ በዛ ጊዜ። አዎ ወጥቼ ባፊት ስንት አመት ሆነ ግን? 6ኛ አመት ያው በጌታ ፊት እነ ዛሬ 6 አመት ፉንዱኔ አንጉዝ ጸለክ ሶኔ ላይ ይችላልቀ በዛ ጊዜ ባይጸልይ ኢየሱስ ጋር ሞቷል። አሁን ባይጸልይ ልጁ ሞቷል። እዚህ ቸርች ከዚህ በኋላ ገና ትመላለሳለህ። አሜን። ገና ትመላለሳለህ። አሜን። አንሳማንዴ? አዎ። ነው ጳውሎስ ነው አይበ? አባ አዋ። ሃና አዋ። ታዋ። አንኩሽ ምን ጫሃኒ? ሃና። አይዞሽ። አይዞሽ። ጌታ ካንቺ ጋር ነው። ጌታ ካንቺ ጋር ነው። ትዝ ይልሻል ቢያት? ትዝ ይልሻል? ዱቦ ላይ። ዱቦ ላይ። ጤና ላይ ጤና ላይ 2004 ላይ 2004 ላይ አንቺ አታስተውሽማ እኔ በደንብ አውቃለሁ። 2004 ነርስ ነበረች እሷ ራሷ? አዎ ሲነር ነርስ ነበረች። ከታዋ የውጤተይን አዲስ ራሷ አስተምራለች። አዎ እሷ ነርስ ስራ ሲነር ነርስ ራሷ ስራ እየሰራች ባሉ አስተምራለች። አዎ እስራኤልን። አዎ ተመርቶ አልቋል። ተመርቶ ተምሯል። አዎ አሁን ተመርቋል። አው ተመርቆ ጥሩ ቦታ ደርሰዋል። አው አልፈልግሽም ያራት ነው? አው አልፈልግ ብለው 2004 ወጥቶ ጥሪ 15 ሌላ ምስተ አገብቶ እዚህ ሶዶ ነው ያለው። አው እሱ አይምሮ ምታኛውና አሁን እኔ አረካናት ያማታል። አው ሃንቹ ያማታል። ሃንቹ ራስዎ ቲታ ራስዎ ቲታ ያመመችናት። አሁን በዛ ሃንቹ ያማታል። አው እንኳን ደስ አለሽ። አሜን። ለምን ታገለሽ? ልክ ገና አንቺ ወደዚህ ሲጠራሽ ጌታ ምን አሳየኝ? አንተን አሳየኝ። እስራኤልን አሳየኝ። አዎ አንተ እስራኤል በይ። አንተ እስራኤል። አንተ እስራኤል መንግስቱ በይ። አንተ እስራኤል መንግስቱ።
ايتيش تفوسالج امين يو جيتا دبو اساين ولت شراتا اساين تينو اساين بالو اساين يالو مستر اساين ري فرتا لوكالي يبقاشم يبقال كشماغلي فردي جيتا فردي بلطرچا دس سيالو شو لجيتا كبر چنچا بالتا يا مسكينبا انت فسسه مسكره تاديا يغو تافسه ساري تسمى انقدا نغري كچقولوچو كنا زمانتر هلل تاوتا سما فلك اصنا جاچن دوليان وتك هلل تاوتا سما فلك اصنا جاچن دوليان وتك اي تولنا بفدا اي تولنا بفدا يا مرتن جيتا هللويا ارا يا مسراج امين مركواچو يملسان يملسا مركواچو يملسان امين هاين ايوانا كوي تاي ديوسا بريشتا ملكويس ها بريشتا ملكويس هاي سو بتايدي يي كبي قاچروسنا يو تشارج يبينا تشارجانا شوتي غس قشتوتي افون غزي 15 قنونو الفول قاشو كيشن سو عندي قاشو عندي اي قاشو قاشو كتو وينين قاشوندس قاشوندس ديسو علاكا ديسو علاكا ديسو ركو يو كونتاكيو سان قاشوندس هاي توسو تمسكرالك اه مسكرال سلام بلاي سي جياس بدم ياس امين اجم بدم تنارك امين تنارك تنارك ايه نينك ياسو كزي اجي بلاي امين ايسو تفتو متو زي قومو بسو كله فيت قومو امين اسرتنا اسرتنا بيوت علي يمتا ياغلكلا سي سي اها انا تايا لو شبشبا موتن سمنيو يا كفوتلا بانتجن زاري هاغنيو ديوت لو سامس كانا لا سما سما انا تيايير جرو يا سما لو سامس كانا لا سما سما هللويا انكون دبساله امين ليه من تفلقاله من تفلقاله اني اغلغال من فلقال نبي لمون فلق يسمع انت اغليس نو قاون غسوبا نو بسرا مكنيات يالو غسوبا كزي كيدو بورا قري يالو عند غدي يالله ازي بوتا وانا تلقو يمطو نغر بنور عند يقومالو اه طروتا غتوال اه طروتا غتوال اه من على بيت ايسوس اليو مغناص بسنا يالك نو ناتو لبرس لغيتا كبر چبچبا لك ادس هاليلويا سموين بل سموين يولايتا سوت يولايتا سوت يغسوبا سوت يغسوبا سوت كزاري كن جمرو كزاري كن جمرو نبي تسفو تبيي نبي تسفو تبيي ما نو سمك تسفوني ليو لغيتا چبچبا لك سكر الله وجهتا ما دانهن انت تقدر تجليه ما هنيه كنا اصفر وجب سنته ادنهن ما بل صار كبدل ارحتهن يا مطلب سنانتو سنانتو يناغرانو كموت يدانو سنانتو سنانتو يناغرانو يا مطلب سنانتو سنانتو يناغرانو كموت يدانو سن انا تاجم جبالك تا مدانيا دهرجتا مدانيا مدانيا دهيسو مدانيا ده مابلچانا هرجتا مابلچانا مابلچانا يسوس كفيت رفيدي يا كتمه طلعتن له هيا كتمه زارم بلنيال هاتو فالجه عليه مالفرا هاليلويا اسجيشن ديارغنا انديارغ سجيشن اغزابير هو بيسي ايباك ايباك ساموئيلين ساموئيلين منيش نو ليجي نو صغرا مياسقايو اه نايتو لبلش سيغا اه
አንተ ለኔ መልካም ነህ ለኔ ለኔ አንተ ለኔ መልካም ነህ ለኔ ለኔ ጌታ ለኔ መልካም ነህ ለኔ ለኔ ጌታ ለኔ መልካም ለኔ ሃሌሉያ ተመሰክራለሽ ተመሰክራለሽ መሰክራለሁ ትምርቱን እንዳይማር ህይወቱ መልካም እንዳይሆን በኃይል የምገዳደር ወነት ነው ደሞ ከጥሎ ወደ አንቺ መስያ ገብቼ ሳያው በተለይ ባንቺ ዙሪያ ላይ ያለው ዱላና ክስ ከባድ ነው ጉዴ ነው ማየው ወነት መጥፎ ጉዴ ነው ማየው ግን ጌታ እንዲህ ያለሽ ነው አሜን አንቺንም አሜን ልጆችሽንም አሜን ዘርግስቲ ልጆቼ ልጆቼ አይዟችሁ አይዟችሁ ሳሙኤል ሳሙኤል ሜሮን ሜሮን ጽዮን ጽዮን አይዟችሁ አሜን ለጌታ ክብር ጨብጨባለታ ከፊት ለፊት እየቀደመ ጣላቴን ሁሉ እያጋደመ ዛሬም ብሎኛል አትፍራ ልጄ እኔም አልፈራም አለ ከጎኔ አለ ከጎኔ አለ ከጎኔ አለ ከጎኔ አለ መጥፎ ነገር አይሆንም በስቲ መጥፎ ነገር አይሆንም ከሩቁ አገር መጥፎ ጉዳይ አይሰማም በስ ከሩቁ አገር መጥፎ ነገር አይሰማም እሺ አይሰማም በስ አይሰማም በኢየሱስ እኔ የሆነ ቀጭን የመሰለ እጅ ያለው ግን መጥፎ አዋጅ ባንቺ ላይ ሊያመጣ የሚችል መጥፎ እጅ ነው ማየው አሜን ኢየሱስ ዳኛቸው ምንሽ ነው ወንድሜ ነው ታስሮ ያለው ሲጋራ ብሎ ታስሮ ይስራ ሁሉ ለቆ ታስሮ ነው ያለ ስራ የታገር ነው ያለው ጂማ ነው ያለው እናትሽ አባትሽ ወጽ ሁሉ አይዛብ ናቸው አይደል? አዎ እኔ ብቻ ነኝ ክርስቲያን። አንሱ ባለሽ ነው? አዎ ናንስ አንዴ። ለጌታ ክብር ደስ ያለው ሰው ለታ ጭብጨባ ከፍ ያለ። አምላክ አንተው ነህ ሰላም አንተው ነህ አባት አንተው ነህ ሞገስ አንተው ነህ የምሳም የለም ክብር የሚያቀጥ የለም ንቀት የሚያቀጥ የለም ክብር የምሳም ጨምጨባ ለታለ ጌታ አምላክ አንተው ነህ ሞገስ አንተው ነህ እረፍት አንተው ነህ ተስፋ አንተው ነህ የምሳም የለም ክብር የሚያቀጥ የምሳን የለም ክብር የሚያቀጥ የለም ክብር ተማምኘ ወጣው በጌታ የጉልበት ለጌታ ይሁን ጭብጨባ እኔ የገረመኝ ልንገርሽ ላንቺ መከራ ልንገርሽ የመጀመሪያ በእናንተ ቤት ውስጥ አንቺ ብቻ በጌታ የሆንሽው እውነት ነው የቤተሰብ ጣጣው ከባድ ሆኖ ባንቺ ላይ ውጊያ ያለው በጣም ውጊያ ያለው እውነት ነው በጌታ በመሆንሽ ብቻ መቋቋም የማትችል መከራ መጥቶብሻል አሜን ሁለተኛ ነገር ያለሽበት ከተማና ያለሽበት ቢሮ ውስጥ ልክ ነው የሌላ ሀገር ብሔር አንቺ ብቻ ነሽ አዎ እኔ በጌታ መንፈስ ያለው በመስሪያ ቤት ያሉ ሰዎች ሁሉ ዘረኞች ናቸው አለ ሆኖ አይደለ እየሰራሽ እየደከምሽ ሁሉ ባንቺ ተለስተውብሻል አንቺ አሁን ከተማ ለቀሽ እንዳትጂ ግራ ገብቶሽ እሱን ትወጃለሽ እሱ ይወድሻል እሱ ትወጃለሽ እሱ ይወድሻል መስሪያ ቤት ያለው ጉዳይ አልቻልሽም የቤተሰብ ጉዳይ አልቻልሽም በስታ ሆነታ አልቻልሽም ቀን ማታ አቅም አተሻል አሜን ልክ ነው ናዚጋ እንዴ በዚ ስሙኝ ስሙኝ በል ስም ሙሉ ሀዲያ ሙሉ አዲያ ሙሉ ካምባታ ሙሉ ካምባታ ታቆኛላችሁ ታቆኛላችሁ አስተማሪ ሆኜ አስተማሪ ሆኜ ርዕሰ መምህር ሆኜ ቀማምር ሆኜ ከእናንተ ጋር ርዕሰ መምህር ሆኜ ርዕሰ መምህር ሆኜ በጣም ቆይቻለሁ ቆይቼ ነበር አሁን አሁን ግን ባለቤቴን ባለቤቴን ተዋት ተዋት ይሁን ለጌታ ክብር ጭብጨባለታ ናና ዚጋ እኔ ኮንኩ እኔ ከሆንኩኝ ዛሬ ይቀባለሁ ዛሬ ከዚህ በፊት ከተቀባ በኋላ ይቀባለሁ ከዚህ በኋላ ከዚህ በኋላ በሮች ይከፈታሉ በሮች ይከፈታሉ ወንጌል ይዤ ወንጌልን ይዤ ከኢትዮጵያ ከኢትዮጵያ ውጪ ዓለም ሁሉ ዞራለሁ ለጌታ በዚ አላታይኑ ያየ ከመንፈሱ ለካኝ አትረፈረፈኝ አገር ምድሩ ያየ አገዘኛ አገዘኛ
Hallelujah. Amen. Yefatane guinit.
በጣም ዲቴል ምጸልዩ ነገሮች አሉ። ሰፊ ታሪክ ያለ ሰው ነክ ሰፊ ታሪክ ያለ ሰው ነክ አንተም ጉዳለ ከእንጨት ከበታዘ እንጨት ስራ እንጨት እየሰራው የሆነ አዲስ አበባ ጭኘ እዛው ብሬን ሳይሰጡ ቀር አምብሩ ለመጣቆ ነው። እሺ እሺ አባት ለጌታ ክብር ለታጭብጨባ ደስ ያለ ሃሌሉያ አሜን። እስቲ ዘመን ደርሶበል ድገምስ ድገምስቲ ዘመን ደርሷል ድገምስቲ ዘመን ደርሷል ና ና ወለዚ ና እንደስቲ ለጌታ ክብር ለታጭብጨባ ደስ ያለ የሰማይ ሲደርስ ያለቀሰም ቦታበሰ ኢየሱስ መጣ ወደሱ ጠላቶቹ ማቅለበሱ ጠላቶቹ ማቅለበሱ የዘማ ጊዜ ደረሰ ያለቀሰውን ቦታበሰ ኢየሱስ መጣ ወደሱ ጠላቶቹ ማቅለበሱ ጠላቶቹ ማቅለበሱ ዛሬ ማጊዜ ነውና ዛሬ ማላሰማ ዘማ ዛሬ ማለረዳይ ጌታ ዛሬ ማላሰማ ለታ ዛሬ ማጊዜው ለውና ዛሬ ማላሰማ ዘማ ዛሬ ማለረዳይ ጌታ ዛሬ ማ